የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ነጋን ክርስቶስ ኢየሱስ እንደገይ ሰንዶፋታው ዛሬ እግዚአብሔር ወልዶና ፈቅዶ አራ ዋቀያ ያመጃለተ ከአንድ ስፍራ የእግዚአብሔርን ቃል እናያለን። ደተቆድ ቢዋቀዮን ይላል እግዚአብሔር ይናገረናል። ዋቀዮን ዱበታ እግዚአብሔር በዘላለም ዙፋኑ ላይ አለ። ዋቀየ በረበራንቴ ሰሰራጅራ ለምሰሙት ሁሉ ግዜ እግዚአብሔር ይናገራል። ነማረጋው እንደት የሮንድ ማዋቀየ ንዱበት ማለዳ ማለዳ አድስ ነው ታማኝነቴ ብዙ ነው ይላል። ገናማ ገናማዩ አራራ አማነም ማንከስ ባየራ ጀራድ ቢዋቀዩ የእግዚአብሔርን ነገር ተናግረን አንጨርሰው ወይ ዋቀየ ዱበነ ፍቶ እንደደይ ክብር ለእግዚአብሔር ይሁን። ዋቀየ ትፍልፍናታ የገባችሁ የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ወርሴንተን ነጋን ክርስቶስ ኢየሱስ እንዱካቶ ከመጸላያችን በፊት ከቃሉ በፊት እንጸልያለን። ሰገልች ድራቱን ድብፋሚን ኒ ካራና እግዚአብሔር ቃሉን እንዲያበራልን ዋቀየ ድብሳከን ወይብሶፍ እግዚአብሔር ሁልጊዜ በቃሉ ውስጥ ይናገራል። ዋቀየ የሮን ድብሳከ ሰንዱበታ እንጸልያለን ኒ ካራና እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። የዋቀያ አባገኛ ገለቶም ያስተምራቸው ዘንድ መልካም መንፈስን ሰጣቸው ተብሎ እንደተጻፈ አካይሳን በርሲሱ ፈውራ ጋር ይሳን እከነጀነ ከበረፋ የሚያስተምረን መልካሙ ያንተ መንፈስ ሰጠን። እኔን በርሲሱ አፍሪካን ጋር ይነፉት ይፋከና መጻፍትን እንድናስተውል እኛንም የወገኖችንም አይምሮ በኢየሱስ ስም ከፈት። አካጫፋታ ከሆበኑቲፍ ሰሙከኛ ሰሙ ቦሎተከኛስ ባኒ ይህንን ቃል የምሰሙ ሁሉ የተባረኩ ይሁኑ። ነምኒ ድብቄ ከነደጋው እንዲ ከነድፈ ማናታ በህይወታቸው ለውጥ እንድመጣ ጸልያለሁ። ትሬኛ ይሳንኬ ሰትጅጅረም ያደፉ እስራታቸው በኢየሱስ ስም በጠስ ኢዳን ሳኒ ከን ጨታታው የቀንበራቸው ማነቆሉ የተሰበረ ይሁን። ዋንጆ ሳኒ ከን ጨበያታው አሁንም ቀንበሩን ካንገቴ ሰብራለሁ። አማስ ዋንጆኬ ሙልማከራን እንጨብሳ እስራትን በጥሳለሁ ተብሎ እንደተጻፈ ኢዳከ ሲኒንኩ ተጀደም ያከማ ባሪፈ እስራታቸው እንድትበጥሰው ጸልያለሁ። ኢዳይሳኒ አካ ሂክቱፍ አጋጎኖቼን ቆቅልሽ ፈታ ሂቦኖ ቦሎታኮቲ መቃ ኢየሱስ ክርስቶስ የነፍሳቸውን ቆቅልሽ ፈታ ሂቦሉ ቡይሳኒ ዳ መቃ ኢየሱስ የህይወታቸውን ቆቅልሽ በኢየሱስ ስም ፈታ ሂቦንጀረኛ ኢሳኒ ዳ መቃ ኢየሱስ ከኔ ከመሃተው የምድራዊ ነገሮቻቸውን ቆቅልሽ ፈታ ሂቦን ወንተ ኢሳኒ ሉቡሳኒ ፎንሳኒ ቲፍታውስ ከኔ ከመሃተው የትኛው ማለት አጋንንታዊ አሰራር በኢየሱስ ስም እናፈርሳለን። ወጂንዲና ከሚል ለማቃ ኢየሱስ ክርስቶስን ካንዲገመ የጨለማ ስራ ሁሉ በኢየሱስ ስም ፍረስ። ወጂንዱ ከናውንዲ ማቃ ኢየሱስን ካንዲገመ የወገኖችን ልብ ድንጋይ የሚያደርግ በኢየሱስ ስም መታ። ላጴ አቦሎ ተቆቲ ካንጀበስ ማቃ ኢየሱስን ካርኩ ተሚያታው ጠጣሩ ድንጋው ልብ በቃሌ መዶሻ ተሰበረ ይሁን። ለጴነ ከረጋጀባቴ ድብቄ ቡሩሰ ድብቄን ከቲን ካንጫቢያታው በእግዚአብሔር ሐሳብ ላይ ምንነሳውን ከፍ ያለውን የሰውን ሐሳብ በኢየሱስ ስም እናፈርሳለን። ያደዋ ቀየረት ከንቀው ያደና ማማቃ ኢየሱስ ክርስቶስን እንዲግና አንተ ብቻ ለፍ አትዱዋን ደበርፈት በመንፈስ ተናገረን አፉረከን ድብፈት በቃሌ ተናገረን ድብቄን ድብፈት ይንን የምሰሙ ሁሉ በሁለንተናቸው በሁሉም ደረጃ ሁሉ የተባረኩ ይሁኑ። ነም ከነደጋው እንደምቱ ከራቀም እንደሌ ከነድፈ ማናታ ጥቂቱ ነገራቸው ዋነት ቆንሳኒ ብዙ ነገራቸው ወንባየን ሳኒ የተባረከ ይሁን ከነድፈ ማናታ ትውልዳቸው ሁሉ የተባረከ ይሁን አለ ንሳኒ እንደ ከነድፈ ማናታ ለመንግስተ ሰማያት ይብቁ ቱማከ ዋቃቴ አገየ ቀባታ ስለሉም ነገር ተመስገን ዋንን ቱማቴ በኢየሱስ ጌታ ስም መቃጎፍታ ከኛ ኢየሱስ ይቲን አሜን። ያምላካችን እግዚአብሔር ስም ብሩክ ይሁን። ካን ወቀኛ ካን ይብፈሚያቶ ዛሬ የምናየው የእግዚአብሔር ቃል የሚገኘው አራከኑ ኒላሉ ዱፒ ዋቀየ ዶንት ያከም ባርስቱ ላይ እንደተገለጸው ማተዱ ረጣቁ ማይብሰም በኢሳያስ ትንቢተ ኢሳያስ ምዕራፍ 49 ከቁጥር 1 እስከ 4 ያለው ነው። ራጂ ኢሳያስ ፎቆና አፍርተም ይሰከል ተቆቲያንጋ ሸኒት ሰጅሩ አፍሪት ሰጅሩ ኒላላ Isaiah chapter 49 verse 1 through 4 በጌታ በኢየሱስ ማነባለሁ። ትንቢተ ኢሳይያስ ምዕራፍ 49 ከቁጥር 1 እስከ 4 ያለው ነው።
ደሴቶች ሆይ ስሙኝ፣ እናንተም በሩቅ ያላችሁ አሕዛብ አድምጡ። እግዚአብሔር ከማኅፀን ጠርቶኛል፣ ከእናቴም ሆድ ጀምሮ ስሜን አንስቶአል። አፌንም እንደ ተሳሌ ሰይፍ አድርጓል፣ በእጁ ጥላ ሰውሮኛል፣ እንደ ተሳሌ ፍላጻም አድርጎኛል፣ በሰገባውም ውስጥ ሸሽጎኛል። እርሱም እስራኤል ሆይ አንተ ባሪያዬ ነህ፣ በአንተም እከበራለሁ አለኝ። እኔ ግን በከንቱ ደከምኩ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴን ፈጀው። ፍርዴ ግን በእግዚአብሔር ዘንድ ዋጋዬም በአምላኬ ዘንድ ነው አሉ። ኦሮሚፋኒ ስነንዱብሳ መጫፋ ኢሳያስ ራጅቻ ቦቆና አፉርተሚ ሰገል ተኮ አንጋፉሪቲ መቃ ኢየሱስ ክርስቶስ ይነንዱብስ እስን ወረ ብየ ገላና ግዱ ኬሰ ጅራተኒ ነደጌ ፈዳ ሰምን ብየ ፈጎ ጅርተን ንስ አጋ ገራ ሀደኮ ኬሳውቱን ጅሩ ዋቀዮ ነዋሜ እቱን አለትንሲ መቃነ ሞጋሴ እን ዱቢ አፋንኮ ኬሰ ካ በው አከብላ ቀረማን ጎዴ ጋድስ አርከሳቲንስ ነጎልቦቤ አከጥየ ቀረማ ነጎዴ መኔሳ ኬሰስ ነካአቴ እኒ ያ እስራኤላት ገርብቸ ኮቲ አንሲን ኡልፍነነር ገዳ አናንጀዴ አንሌ አከሱማነንቲ እትደደቤ ሁምነ ኮስ ዋንተ ዋይም ባምነቲ ነምባሴ ጀዴን ቱሬ ኡጋኮ ገሩ ዋቀዮ ኮቱ አናባሴ ገቲ ኮሲ እሰቱ አናፍ ኬኔ ጀ የእግዚአብሔር ስም የተመሰገነ ይሁን። መቃን ዋቀዮ ከኔ ብፈማ ያጠብ ኢሳያስ 49 ቁጥር 1 እስከ 4 ያለውን ነው የምናየው። ራጅቻ ኢሳያስ አርስቱ ስለምንድን ነው? ፍርዴ ግን ከእግዚአብሔር ዘንድ ዋጋይም በአምላኬ ዘንድ ነው የምለው ነው። ሰገሌን ራቴ ኢላላ ጅሩ ራጅቻ ኢሳያስ በቆና አፍርተሚ ሰገል ተኳን ገፍሪት ሰጅሉ ተአመተ ድሬንሳ ዋቀዮ ገቲኮ ዋቀየቱ አናባሳ ሰጅሉ ተ አሜን አሜን። በዚህ ስፍራ ላይ ጆከናት የእግዚአብሔር ቃል ስናገር ድቢዋ ቀየ ይሮዱበት የእግዚአብሔር መልእክተኛው ኢሳያስ ተነበይ እርገማን ኩንድራጂን ኢሳያስ ይሮራጁ ለማን እየተናገረ ነበር? እኛ ድበታን ትሬ ስለ ደሴቶች ናሞታ ደሴቶች ሆይ ስሙኝ አለ። ናሞቲ ፈጎጅርተን አከፈዳ እናንተም በሩቅ ያለው አይዛብ አደም አድምጡ አለ። እስነስ ወሪ ኦርማታ ተንፈጎጅርተንስ አከፈዳ በዛ ውስጥ ያሉትም ማለት ነው። ወራች ከሰጅራኝ እንጃቹ ደሴት ማለት በውሃ የተከበበ መሬት ማለት ነው። ለሞተ ቡሻኒ መርፋማን እንጅራን እንጃቹ አንዳንድ አገሮች በደሴት ላይ ነው ያሉት። ቢጂቶኮቶኮ ናኖ ቡሻኒ ራ አንዳንድ አገሮች ደግሞ ቡሻኒ መርፋማን እንጅሩ እቾ በደሴት አይደሉም። ናኖ ቶኮቶኮ ቡሻኒ ራሚት እቾ እንደዚህ ብሎ ይናገራል። አከስቴ ለትሩባታ ይህ እግዚአብሔር ሰው ማለት ነው። ነምኒ ዋቀዮ ኩንጀጫ ከማኅፀን ጠርቶኛል አለ። ገራሃራኮ ከሰናዋ ሜራጀ እግዚአብሔር ለባሪያው ጥሪ ያቀረበው ከመቼ ጀምሮ ነው? ዋቀዮ ገርበጨሳ ዋምጨከን ጎዴ ዮሚጀ ገለቱ ከማኅፀን ጀምሮ ነው አለ። ቀደሜ ሳራሳ ከሳይ ገለቴቾ አድምጦ አለ። ይፈርዳ አለ። ባሪያን የጠራው ከመቼ ጀምሮ ነው አለ። ገርበጨሳ ከዋመ ዮሚየ ገለተ ከማኅፀን ጀምሮ ነው። ቀደሜ ሳራ ከሳ አራ ሰኮቲ ከሳ ጀልቀቤት ይሄ ከእናቴ ሆድ ጀምሮ ስሜን አንስቷል አለ። ገራ ሀደኮ ከሳ ካሴ ደሞ መቃኮ ካሴ ረጀ ጣም ይገርም ነው። ባየነ ማሪባ አፈን እንደ ተሳለ ሰይፍ አድርጓል አለ። አፋንኮስ አከጥየ ቀረሜ ቆደ ረጀ እግዚአብሔር ሰውን ስመርጥ እንደዚህ አከብላ ቀረሜ
እግዚአብሔር ሰውን ስመርጥ እንደዛ ነው የሚያደርገው። ዋቀዮ ጋር ይሮና መፍሎ አከከና አጣች አፌን እንደ ተሳለ ሰይፍ አደርጋለሁ አለ። አፋንኮ አከብላ ቀረመይ ቆሬራይ በሰገባው ዝም ሸሽጎኛል አለ። ማነሳ ከሰስ ነረሰራይ እግዚአብሔር ሰውን ሲሸሽግ እንደዛ ነው። ዋቀዮ ጋር ግሴና መረሰ ከከና አጣች ሰው እንዳይጎዳ ለምንያ ከመይደም ነፍ ሁሉ ነገር እንዳይጎዳ ወንኑ እንደከመይደም ስለቱ እንዳይጎዳ ቀርሳሰ ከመይደም ሰገባው ሲሸሽጋል ማን የከሰ ኦክሳይጫ ክብር ለእግዚአብሔር ይሁን። ዋቀዮ ትፍልፍና አጣው እግዚአብሔር ራሱ ባሪያዎችን ምን ያደርጋል? ዋቀዮ ገርቦ ተሰማል ጎዳኑ እንደ ተሳለ ሰይፍ ያደርጋቸዋል። አከብላ ቀረመይ ጎዳ ደሞ እንዳይጎዱ ምን ያደርጋል? ይሰቦ ደሞ ከመይደም ነው ማል ጎዳኑ በሰገባው ሲሸሽጋቸዋል ማን የከሰ ኦክሳይጫ ማንንም እንዳይጎዳቸው ማ እኛም ትልያ ከመኔ ብቻ ተበለ እግዚአብሔር ይሁን። ዋቀየት ፍልፍና አጣው እርሱም እስራኤል ሆይ እንዚ እስራኤል የት አንተ ባሪያ ነህ አለ። አትገር ብቻ ቆ ትጀደ እስራኤል ባሪያ ነህ አለ። እስራኤል አትገር ብቻ ቆ ትጀደ ባንተም ከበራሉ አለኝ ሲነስን ንልፋዳ ጀደ ተበለ እግዚአብሔር ይሁን። ዋቀየት ፍልፍና አጣው እኔ ግን በከንቱ ደከምኩ አለ። አንኔ ለከስማ እንደ ጠበንስ እጀ ምንም ጥቅም ለሌለው በከንቱ ጉልበቴን ፈጆ ብሎ ተናገረ። ዋንተ ወይም ባምኔ ፈኑም ነው ኮፊጠን እጀ ግን አታው ማለት ፍርዴ ግን በእግዚአብሔር ዘንድ ነው። ኡጋኮ ገር ዋቀየ ወከየ ጀረ እጀ ዋጋይም ባምላኬ ዘንድ ነው አልኩ። ዳቲኮስ ዋቀየ ተና አባሰ እጀ ከበለ እግዚአብሔር ዋቀየ ትፍልፍና አተው ይህ የምናገረው ካንስ ካንኒ ድባቶ ስለ ጌታ ኢየሱስ ክርስቶስ ቢሆንም ወይ ጎፍታ ኢየሱስ ይወታዩ መሲሁ ሳይመጣ በፊት መሲህቱን ፍንድር ስለሱ ይናገራል ወይ ሳዱበታ ያቻ ነገር ግን እኛ ኑ ነገሩ በክርስቶስ ክርስቶስ የእግዚአብሔር ቃል ሲናገር ማንንም በክርስቶስ ቢሆን አዲስ ፍጥረት ነው። ዱቢዋ ከየረዱበቱ ነሚከምለ ክርስቶስ ሲቲኒ ነማሃራራ አሮጌ ነገር አልፏል። ትረኝ ሞፎም ማደር በረጀታ ዛሬ እስራኤል ማን ነው? አራ እስራኤል ነኝውዳ እግዚአብሔር የመረጠ እስራኤል ማን ነው? እስራኤል ከዋቀየ ፍለተ እኝውዳ እኛና እናንተ ናችሁ። ኑይዳ እስኒዳ ጨጨ በክርስቶስ ደም በክብር ደም የተዋጃችሁ በሙሉ ይገ ክርስቶስን ከመጣጣን ይሰከበ ጀማተ ዛሬ አራ እስራኤል ናችሁ። እስራኤል ዳ ጨጨ የእግዚአብሔር ባሪያዎች ናችሁ። ኦ ገርቦታ ዋቀየ ጨጨ እኛ ማንንም ባሪያ አይደለንም። ነኒ ገርቦተ ከመለ እኙ ዩሚቲ የእግዚአብሔር ባሪያዎች ነን። ገርቦተ ዋቀዮት የእግዚአብሔር ባሪያ ሲባል ገርቦተ ዋቀዮ ይሮጀራም ሰዎች ሰዎችን ባሪያ እንደሚያደርጉ በጭካኔ ነው። ምድራዊ ነገር ላይ ምን አለ መሰላችሁ? አና ሞንና ገርባ ነው ማቆራጭ ባሉ እንስ በጭካኔ ነው ገረጀብና ሰው ሳይወድ ነው ሰው ባሪያ የሚያደርጉት። ናሚቱ እንጃለት ምን ገርባ ነው ማቆራጭ እግዚአብሔር ባሪያ ብለው ሲናገር ዋቀዮ ገርብ ገርብ ቸኮ ጀደ በፍቅሩ ነው በዘላለም ፍቅሩ ነው ያላላ ባራባራ በዘላለም ፍቅር ወድጀሻለሁ በቸርነቴም ሳውኩሽ ብሎ ይናገራል። ጅረኝ ባራባራን ሲጃለ ኤራ አራራኮቲ ያላላ ባራባራን ያላላ ባራባራን ሲጃለ ኤራ በዘላለም ፍቅር ወድጀሻለሁ ያላላ ባራባራን ሲጃለ ኤራ በቸርነቴም ሳውኩሽ ላል አራራኮቲ ሞፍጽ ቀበራ እግዚአብሔር እኛን እነንና እኛንና እናንተን ወደደው ዋቀዮ ኖቲፊሲኒን ካን ጃላቴ በዘላለም ፍቅሩ ነው ጃላላ ባራባራቲ ባሪያ ብሎ ስናገረን ገርቦታ ኮብሮ የሮኑ እንጀሬን ውድበት የጉልበት ስራ ላይ አሰራን አይደለም። ኦ ሆጆምና ነው ወጀቹቲ ነው ወጀቺሱ ዲጀሬ ያስጠንቀን አይደለም ኑረክሱ ጀላፊስምቲ በፍቅር ነው ጃላላ በፍቅር ነው ጃላላ እግዚአብሔር ባሪያ ብሎ ስናገር ዋቀዮ ገርብቸኮ ጀለየ ሞልፈ በፍቅር ነው ያላለ እንደ ምድራዊ ነገር አይደለም አከብይ ያለፋከናሚት እንደ ምድራዊ ባርነት አይደለም አካ ገርብማ በየለፋሚት ከብለ እግዚአብሔር ነው። ዋቀዮ ትፍልፍናቶ አንተ ባሪያ ነህ ያለ አቲ ገርብቸኮ ትጀ እግዚአብሔር የኛንና እናንተን ስም ያነሳው ዋቀዮ መቃከኛ መቃከሰን የሞካሱ አሁን አይደለም አማሚት እኛ በእናት ማይጸኑ ውስጥ ስንሆን ነው። ገና ገራሃዳከኛ ከሰጥ በእናታችን ሆድ ውስጥ ሆኖ ነው እግዚአብሔር ስማችንን ያነሳው። ገና ገራሃዳከኛ ከሰጥ መቃከኛ ገና አይደለም አሁን አይደለም አረምት
እግዚአብሔር ስለኛ ማሰብ ጀመረው ወይ ከኛ ከያዱ ጀልቀብ እግዚአብሔር ስለኛ ያቀደው ወይ ከኛ በስካኒ ዓለም ሳይፈጠር በፊት ነው ጋራቱ ለፍቲ ዋ እኑ ማመንድሮ በክርስቶስ ውስጥ እኛን አይቷል ክርስቶስ ከሰተን ማርገ በክርስቶስ ውስጥ ሰዎችን አይቷል እግዚአብሔር ክርስቶስ ከሰተን ማርገራው አቀይ እግዚአብሔር ስማችን እኛ ከመፈጠራችን በፊት ነው ኑርቶ ኑ ማመንድሮ እግዚአብሔር እኛን ያወቀው ዋቀዩ ከኒ ነው በቀ ከብለ እግዚአብሔር ነው ዋቀዩ ብልፈን አሁን ገና አደስ አይደለንም ካናፍ ገና ሐራሚት ዱሮ ከክርስቶስ ጋር ነበር ዱሮ ማን ክርስቶስ የጅንቱር ከብለ እግዚአብሔር ነው ዋቀዩ ዲፍልፈና ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ እኛ ዘመኑ ሲደርስ ነው የተወለድነው እንጂ ኑኒ የሮሳ ገኛ እንደ አለነት ማለት በእግዚአብሔር ዘላለማዊ ቅዱስ ጥነን ያለነው አከካ ዋቀዩ ከሳ ቱሬ በዘላለማዊ ቅዱስ ጥነ ያለ ወንድም አከካሳ ሰባራባራ ከሰቱሬ እኛ ፈላይ እንደሌለ ሰዎች አይደለንም ኑኒ ወራ ካሮሮን ቀምኔምቲ እኛ በእግዚአብሔር ቅዱስ ተወለደን ሰዎች ነን ኑኒ ወራ ካሮሮ ዋቀዩ ከሰቱ ማማኒ በእግዚአብሔር ሐሳብ ውስጥ ተወለደን ነን ያደ ዋቀዩ ከሰቱ ሮ ማማኒ በዘላለም ፍቃድ ውስጥ ተወለደን ሰዎች ነን ያደ ሳዛ ዝም ብለን ከምድር በቀልን አይደለንም ቀልስን ለፈራን በቀል ወንድ አባትና እናታችን ስለተገናኙ ብቻ ዝም ብለን ተወለደን ሰዎች አይደለንም አባገኛ ፋርገኛ ዋን ወልርገኒ አላማ ያለን ህዝብነን እንደምንምቲ ካና ካሮራ ቀበኒ አላማ ያለን ህዝብነን ነሞታ ዋቀዩ አከ ከይቲ ቀቦዳ አምላክ ያለን ህዝብነን ነሞታ ዋቀዩን ቀበኒ ባለቤት ያለን ሰዎች ነን ነሞታ አባ ቀበኒ በክርስቶስ በውድ ደሙ የተዋጀን ሰዎች ነን ይገሳሳ ከበጀማራ ነው ወረብተምኔ ከበለ እግዚአብሔር ይሁን ዋቀዩ ትብልፍናተው ከበለ እግዚአብሔር ይሁን ዋቀዩ ፍልፍናተው አፋችን እንደ ተሳለ ሰይፍ ያደርጋል አፋንከኛ አካ በላቀራሜ ጎሬ ስንመሰክረው ይሮኑ ነው ኢየሱስ ጌታ ነው ስንል ኢየሱስ ጎፍታራ ይሮየን አፋችን እንደ ተሳለ ሰይፍ ስላደረገ ነው አፋንከኛ አካ በላቀራሜ ዋና ጎሬ ሌሎች እንደዛ ሊሆኑ አይችሉም ነሞት ከብራና ከስ ታውሪ ሱንደንዳ እብደት መስላ አንዳንድ ጊዜ ረተኮተኮ መራቱ ማማ ይንን ያደረገው እግዚአብሔር ነው ካንከነስ ጎሬ ሲዋቀየ አፋችን እንደ ተሳለ ሰይፍ ያደረገው አፋንከኛ ካና አካ በላቀራሜ ጎሬ እግዚአብሔር ነው ዋቀዮዳ ከበለ እግዚአብሔር ነው ዋቀዮቲ ፍልፍናተው በእጁ ጥላ ሰውሮኝ አይደላል ጋድ ሰርከሳ ከሰስ ንሮክ ሰራጀ ዛሬ በእግዚአብሔር ሐሳብ ውስጥ ያሉ ሰዎች አረጋ ያደዋቀዩ ከሰወረጀ በእግዚአብሔር ጥላ ውስጥ የተሰወሩ ናቸው ጋድ ሰዋቀዩ ከሰወረዶ ከፈማ ዛሬም በእግዚአብሔር ጥላ ውስጥ ተሰውረናል አራስ ጋድ ሰዋቀዩ ጀለሮ ከነ ተጀ በገባንም ባይገባንም ዮኑ ገለለ ኑ ገሉባተለ በእግዚአብሔር ጥላ ውስጥ ተሰውረናል ጋድ ሰዋቀዩ ጀለሮ ከነ በእግዚአብሔር ጥላ ውስጥ ተሸሽገናል ጋድ ሰዋቀዩ ከሰጠው ከነ እኛ ምሽግ ያለን ህዝብ ነን ኑኒ ወረደው ወቀበኒ ለምን መሰላችሁ ማስፈቃድ በእጁ ጥላ ሰውሮናል እግዚአብሔር አጋድ ሰርከሳት ንጎልቦ በራዋ በእጁ ጥላ ሸሽጎናል አጋድ ሰርከካ ዛሬ ተሸሽጋል ወገኔ አራስ ደፈምተታ ማንንም እንደፈለገ ሊያርግ አይችልም ና አባንፈ ዋትኮስኩችን ማንንም እንደፈለገ ሊያርግሽ አይችልም ና አባንፈ ዋትኮስኩችን ደፈለ ምክንያቱም በእግዚአብሔር ጥላ ውስጥ ተሰውረሻል ሰበምንሳ ጋድ ሰዋቀዩ ተለቀ በእግዚአብሔር ጥላ ውስጥ ተሸሽገሻል ጋድ ሰዋቀጀለ ኦከተ በዚህ ቃል ተጠቀሰው የእግዚአብሔር ቃል ባንቺ ላይ ፈጸማል አስረት ካንደበተ መድብኝ ዋቀዩራ ኒራው ለእስራኤል የተነገረው የእግዚአብሔር ቃል ዛሬም ላንተም ይሰራል እስራኤል ትድበተ መድብኝ ዋቀዩ አራሲ ረትስ ዛሬ ለኔ ይሰራል ለኔ አራና ፍስኒ ላንተ ይሰራል ሲብለኒ ወጨታ ላንቺም ይሰራል ሲብለ በለቲኮኒ ደለጋ ከበለ እግዚአብሔር ይሁን ዋቀዩ ትብልብናቶ እግዚአብሔር ዋቀዩ ባሪያነን ብሎ ስናገር ገርብቻ ጀራ ይረውዱ ባለ በእኛ መክበር ፈልጎ ነው ኑኑ ኡልፋቹ ባርባሬት እግዚአብሔር በእኛ ሊከብር ፈልጎ ነው ዋቀዮ ኑኑ ኡልፋቹ ጀራት እግዚአብሔር እኮ ዋቀዮ በክብረ ተሞላ አምላክ ነው ኡልፊናን ጋንጉቴ እግዚአብሔር ክብር ነው ዋቀዮ ኡልፋታ ዙፋኑ ክብር ነው ተሶሳ ኡልፋታ ነገር ግን እግዚአብሔር በእኛ መከበር ፈልጓል አታው መለዋ ቀየኑን ከበጀሙ በርባደ በአንደበታችን መከበር ፈልጓል አረበከኛን ከበጀሙ በርባደ እንደ ተሳለ ሰይፍ አንደበታችን እንደ ተሳለ ሰይፍ ሲያደርግ እኮ አረበከኛ ከብላ ቀረም የጎቹንሳ በእኛ መከበር ፈልጎ ነው ኑን ከበጀሙ በርባደት አንደበታችን የተሳለው አረምኒከኛ ካን ንከረም ለእግዚአብሔር ክብር ነው ወፍነዋ ቀየራ ከብላ እግዚአብሔር ነው ዋቀየው ልፍናተው እኔ ግን በከንቱ ደከምኳለ
አን ለከስማት ካን ደጠበንዘ ብዙን ግዜ ሰው ተስፋ ስቆጥ ብዙ ነገር እናገራል ለምን ይገሩ አብዲ ከተ ወሃይዱርበታ እግዚአብሔር ግን መልሳለሁ ዋጋዩ ገሩ ለይቀባ እንደዚህ ይላል አከስየ ፍርደ ግን በእግዚአብሔር ዘንድ ነው አለ አ ሞርቴ ፍርዲ ኮገሩ ገቲ ኮገሩ ዋጋዩ ተናፋ ሳጀ ወገኔ ፕሮቶኮ ብዙ ተስፋ የሚያስቆልጡ ነገሮች አሉ። ዋና ምድነ መቆታች ዘምባይ ብዙ የሚያደክሙ ነገሮች አሉ። ዋኔነ መረጠስ ብዙ የሚያሰለቹ ነገሮች አሉ። ዋኔነ መንፈስ ዘምባይ ነገር ግን ፍርዳችን ያለው እግዚአብሔር ዘንድ ነው። አ ተው ማለሳቲ ፍርድ ሙርዲ ብሎ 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 መንጨረሻ ፍርድ ያለው በእግዚአብሔር ዘንድ ነው። ያ ጀደሜ ጀደሜ ኡማሳቲ ዋቀይ ተፈርተስ ምንም እንኳን በመድር ላይ ዋን ቢየ ለፋካን ረጅሉ የኡነት ወዳጅ ባይኖሩም ናምኒ ፍር ጋር አናደበ ሁለተኛ ፈራጆች ባይኖሩም ሙርቴሳን ስሪዳል ለናደበ ሰው ፍትን አይቶ ቢያደላም ናምኒ ፎል አርገይ ወልጫልሰ ሰው ዘሩን አይቶ ቢፈርድም ናምኒ ጎሰሳይላ ለለና ሰው ጉቦ ቢቀበልም ናምኒ ኦ መታፍራተስ ጉቦ የማይቀበል እግዚአብሔር አለ መታከን ዘነ ዋቀዩ ንጂ መጨረሻ ላይ ፍርድ ምሰጥ እግዚአብሔር ነው ኡመረቲ ካን ሙርቲከ ነው ዋቀዩ ሁሉም ሰው በእግዚአብሔር ዙፋን ፊት ይቀርባል ነምን ሁሉም ቱቴ ሰው አገብራት ነው እውነተኛ ፍርድ እግዚአብሔር ይፈርዳል ፍርድ ዱጋዋ የተፈረደ ዛሬ ፍርድ ልጣመም ይችላል አረጋ ሙርቲን ጀላቹ ለንዳ በእግዚአብሔር ዘንድ ግን ፍርድ አይጣመም ዋቀዩ ቡከት ገሩ ፍርድን እንጀላ በትክክል ፈርዳል እግዚአብሔር ስርት ሙርቲ ሰው አቀይ እግዚአብሔር የእውነት ዳኛ ነው ይላል ዋቀዩ ሙርቴሳ ስርት አይሆን ምድር እንደምትፈርድ አይደለም አከብይለፋ ሙርቴስ ምንድን እኮ የተመሰቃቀለች ናት ቢጂለባውን ባየ ካን ኮራፕትድ ናት አከጅርቲ ወንታራ ጉቴዳ ምንድን እኮ የተበላሸች ናት ቢጂለባውን ካን ባዴ እግዚአብሔር ግን በትክክል ፈርዳል ዋቀዩ ገሩ ስሪ በእውነት እግዚአብሔር ይፈርዳል ጋር ማት ዋቀዩ ነው ለህዝቡ እግዚአብሔር ይፈርዳል ሰባሳ ዋቀዩ ለተጎዱት እግዚአብሔር ይፈርዳል ለሞተሚደ ማን ይፈርዳል ለተበደሉት እግዚአብሔር ይፈርዳል ለሞታ ያከማን ይፈርዳል እግዚአብሔር እውነተኛ ፈራጅ ነው ዋቀዩ ሙርቴሳ ስሪ ጋር ሰዎች እንደፈለጉ ቢናገሩም ለሞነ ከበርባራ ይወዱበት ሰዎች እንደፈለጉ ቢሆንም ለሞነ ከበርባራ ይወታን አንድ ቀን ከእግዚአብሔር ፍርድ አመልጡ ወያተኮ ገሩ ዋቀይ ፎ ሙርቲ ዋቀዩ ድራ እግዚአብሔር ለተበደሉት ይፈርዳል ዋቀዩ ወራ ሚደማኔ ፊን ሙርቴ በበደለኞች ላይ ግን እግዚአብሔር ይፈርዳል ይመጣል ነሞታ ጨበማው ተረት እንፋ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ኮ ዋጋን በአምላኬ ዘንድ ነው አልኳለ ጋቲኮ ገሩ ዋቀዩ ብራና ትረ ብዙን ግዜ ሰዎች የሰዎችን ዋጋ ያሳጣሉ ነሞኔ ሮባ የገቲ ነማ አብሲሱ ብዙን ግዜ ሰዎች ዋጋ በማሳጣት ታወቁ ነው አይሮ ባዬ ነው ንገቲ አብሲሱራን እግዚአብሔር ግን ዋጋችን ያለው በእግዚአብሔር ዘንድ ነው ያለ ገቲንገ ነገር ዋጋዬ በከጅራ በክርስቶስ ያመኑ ሰዎች ነሞን ክርስቶስ የክርስቶስን ፈለገ የሚከተሉ ነሞን ክርስቶስ ነው ረፈ በእውነት እግዚአብሔር የሚፈሩ ሰዎች ነሚዱ ጋማ ዋጋዬ ሰራተን ዋጋቸው ያለው በእግዚአብሔር ዘንድ ነው ያለ ገቲ ኢሳኒ ዳ ዋጋዬ በከጅራ ትልቅ ዋጋ አለ ገቲ ጉዳቀው ትልቁ ዋጋ አለ ገቲ ጉዳቀው እግዚአብሔር እኮ ለአብርሃም እኮ እንደዚህ ብሎ ተናገረ ዋቀዩ አብርሃም እየተከሰ ለደበት አብርሃም ወይ አብርሃም ጀል አትፍራለ እንሶዳት እንጀል እኔ ላንተ ጋሻ ነኝ አንይ ጋት ነገ ይጀል ዋጋ እጅግ ታላቅ ነው አለ ገቲን ከስ ጉዳይ እንታ አጀል አዎ ክብር ለእግዚአብሔር ይሁን ዋቀዩ ትብልፍነታው እኛ እኮ በክርስቶስ ደም ስለተዋጀን ኑን ገደ ይከ ክርስቶስ ይዋን በተምነ ዋጋችን እጅግ ትልቅ ነው ገቲን ከኛ ጉዳ ዛሬ በእውነት ክርስቶስን የሚከተሉ ሰዎች አራ ክርስቶስን ጋማን ሮር ደፍተን አንዳንዴ አሁን የጾም ወቅት ነው አይሮን ኩኒሮ ጾም አፍሰገዳት ያው ጾም ስጾም ግን ዝም ብሎ ሰው መለወጥ አለበት ጋ ይሮ ጾማት ጀጭራ ሰው መለወጥ አለበት ለምን ጅጅረ ሙቀባ ፋሳቢ መቀየር አለበት ያዳን ለግድረ ሙቀባ ሁልጊዜኛ መለወጥ ወኔ ሮው እንደገደረሙ አይበቃም ሁልጊዜ መለወጥ አለበት የሮው እንደጅጅረሙ ቃል እስከ ክርስቶስ ፍጹም ሙላ ደርሰ መሞላት ያስፈልጋል አማ ፈክርስቶስ ሰቡትቲ ወንደ የመለወጣችን ብቃት የሚያረጋግጠው አጅጅረሙ ገኛ ከመርካነስ እግዚአብሔርና እግዚአብሔር ብቻ ነው ዋቀዩ ዋ ስለዚህ ቀናብስ ዋጋችን በእግዚአብሔር ዘንድ አለ ገቲን ገኛ ዋቀዩ ወከጀ ዛሬ የተረሳ ቢመስልም አራዋን ነራፈተ መፈቀ ዛሬ የተዘናጋ ቢመስልም አራዋን ተደ ፈጽሞ እግዚአብሔር አይዘናጋም ከናፋቀዩ እግዚአብሔር ልረሳ ሰው አይደለም ዋቀዩ ራንፈቱ ነው ማሚቲ እግዚአብሔር አይረሳም ዋቀዩ ንራንፈቱ
የኔና የናንተ ዋጋ ያለው በእግዚአብሔር እጅ ነው። ዋንኮፍት ዋንኬሰን አንዳንድ ጊዜ ለፍተን ሮጠን ከንቱ ሮጣችሁ ከንቱ ፊደኒ ድዋተው ደንዳ ከእግዚአብሔር ጋር ከሮጣችሁ ግን ይሄ ዋቀዮችን ፊደን ጋር እንደዛ ቢመስላችሁ ካን ይሄ ፈካቴዩ ስቲል አሁንም አመለ ዋጋችሁ በእግዚአብሔር ዘንድ አለ። ወገቲን ከሰው ዋቀዮ ቡኬጅራ አልተነካም እንትምባም ገና አለ ጅራ ከእግዚአብሔር ዘንድ ዋጋ አላችሁ ወገኖቼ። ዋቀዮ ቡኬራ ጋር ይቀጥሉ። በክርስቶስ ኢየሱስ የተጠራችሁ ሰዎች በእግዚአብሔር ዘንድ ዋጋ አላችሁ። ክርስቶስ ኢየሱስ ካን ዋመምተኒ ክርስቶስ ኢየሱስ ዋጋችሁ ገና አልተነካም ገቲ ጉዳ ቀጥ ገቲን ከሰው ስቲል አሁንም ዋጋ አላችሁ። አመለገቴ ጉዳ ቀጥ ዋጋ ለላችሁ በመስላችሁም ዋና ገቲን ቀኖ ሲፈካተዩ ዋጋ በክርስቶስ ዘንድ አላችሁ። ኦ ገቲን ከሰን ክርስቶስ ዋጋ ያለን ሰዎች ነን። ገቲ ወረቀባኒ ከብለ እግዚአብሔር ይሁን ዋጋ ይብልናቶ ያምላካችን እግዚአብሔር ስም ብሩክ ነው። ዋጋ ከኛ ከኔ ድፈሚያጣው ፍርዴ ግን ፍርዴ ግን በእግዚአብሔር ዘንድ ኡጋንኮ ዋጋ ይብከት ዋጋም በአምላክ ዘንድ ነው። ገቲን ኮስ ዋጋ ከቡከ ጸልየና በቃለን ከአነቲኒ ጥምራ ጎፍታ ዋቃ ለፋውል ፋጥ አሜን። የሰማይ እና የምድር ጌታ አባቶ ይተባረክ አሜን። ነብዩ ኢሳያስን ልኬ ለህዝብ እንደተናገርከ ዛሬ በመንፈስ አማካይነት ስለተናገርከ ክብሩን ጠቅልለው ሰጥ አሜን። የሰራዊት አምላክ አባቶ አዳኛችን አባታችን ክብር ተመስገን አሜን። ራጅቼ ኢሳያስን እርግደ ሰበ እስራኤል ተከዱበት ዋን ሰገሌ ከነ እርግደ አናፉ ቦሮቶ ኮትሩበት ሲያገለ አሜን። ዱቢን ሰገሌ ኩን ጅሬኛ ፈይነን ፈቶ አሜን። አከምቲን አከፍለመ አተምቲን አከ እርገመ ማለቅ አዱበቱ አፋንሳስ ማለቅ ጎደመ ኤሰከከ አመ ሁንድ መሳዱበት ኢሳያስ መቃ ጎፍታ ከኛ መቃ ኢየሱስ ክርስቶስን ነሞተ ለፈረጥ ለለተኒ ነሞተ ከካ ከ ኮሮና ከ ከሰጅራተን አኩመ ራጂ ከነቲን ዱበጥ አኩመ ራጂ ከነ እርግቴ መቃ ኢየሱስ ክርስቶስቲኒ አኩመ ድብን ሰገለን ከ ጉንጀዱ በረከነ ከሳ የሮከነ ከሳ ነሞቲ ባየን አከ እገማኒ አከ ሰገለ ከ ዳጋኒ አከርከ ከ ጀለት ኦፈማኒ አከ ፍለተማኒቲ አከ ከአማኒቲ አከ ከራሃራሳኒ ከሰቲ አዳም ባባ ማንቲ ኡጋት ሲፋ ይርገማ አሜን። እንደ ተመረጡ በእናት ኦዳት እንደ ተለዩ ላንተ እንደ ተመረጡ እንደ ላንተ ስማቸው እንደ ተነሳ ያንተን ንሳብ ያንተን ፈቃድ ይዞ ባሪያዎች አገልጋዮች በዚህ ዘመን በጌታ በኢየሱስ ጣላት አይኑ እያየ ጆሮ እየሰማ ያንተን ንሳብ ይዞ በጌታ በኢየሱስ በምድሪቱ ስፋት ላይ በምድሪቱ ርዝመት ላይ የኔ ጌታ በጌታ በኢየሱስ ክርስቶስ ስም ስልጣን ያለምንም መከልከል ወንጌል ይዞ የሚንቀሳቀሱ አገልጋዮች እሳት ለብሶ በኢየሱስ ክርስቶስ ስም ስልጣን በነብዩ ኢሳያስ ዘመን የሰራ ኃይሊ ስልጣኒ ሁቀቲ ጥበቢ ነቢያት ዛሬም በኢየሱስ ስም ስልጣን እንደሚነድ እሳት አሜን። ቃሊን ይዞ እንዲንቀሳቀሱ አውሬዎቹን የሚወጋ ስለት ሆኖ እንዲንቀሳቀሱ አሜን። እንደተሳለ ፍላጻ አድርጎኛል በሰገባው ሰውሮኛል አሜን። ሃሌሉያ አሜን። ማራዳላ ቫንሳይ ሬደኔሞስ በዚህ ዘመን ጌታ መንፈስ ቅዱስ እንደተሳለ ፍላጻ ባሪያዎች እንድታደርግ ጸልያለሁ አሜን። አገልጋዮችን እንድታደርግ ጸልያለሁ ፋስተሮቹን ካይናትን በኢየሱስ ክርስቶስ ስም ነቢያትን ዘማሪዎችን ያንተን ፈቃድ ይዞ ምንቀሳቀሱ በሙሉ የተሳሉ እንድታደርጋቸው ጸልያለሁ አሜን። አምላካችን አባታችን በደረሱ በገቡ ሁሉ ድል አደረጋቸው እንድታደርጋቸው ጸልያለሁ አሜን። ፈርፈቶ ተራጆታ ወራ ልቦታ ወራ የዋቀ ዮሴፍ ሆጀተን ሁንዱማ ወራ ሲፍ እርገማን አከብላ ቀረሜ አከራጅቸ ኢሳያስ አከጥየ ቀረሜ ለፈረቀን ሁንዱማ ወጂዲና ከወራናን አሜን። ከንዲነ እድወዳ ቡቅሰን መቃ ኢየሱስ ክርስቶስን ጆሎ ይበረከን ከትጎ ተቁማ ራጅ ኢሳያስ አሜን። አከተርገቱ አከትቲኖ ጀቱ መቃ ኢየሱስ ክርስቶስን ሁምኒከ አብድከ ኢሳንራ አቦ አሜን። ኡልፍኒከ ኢሳንራ ሙላቱ አሜን።
ክብሪ በኢየሱስ ስም ስልጣን ለመልእክተኞች የተሰጠ በመልእክተኞች ላይ የሚገለጥ ክብሪ በኃይል በስልጣን እንዲገለጥ ጸልያለሁ። በግርማ በሞገስ በጌታ በኢየሱስ ክርስቶስም በባሪያዎች ተገለጥ። አሜን። ክብሪ ይገለጥ። አሜን። የኔ ጌታ ተመስገን። ስለምታደርግም ተባረክ። አሜን። በዛን ዘመን ብቻ አይደለም በዚህ ዘመን ታደርጋለህ የኔ ጌታ። አንተ አይለኛ አባታችን ነህ ታደርጋለህ። እንደተናገርከ ደግሞ በቃሊ እግዚአብሔር በቃሊ ጀርባ የምትተጋ እግዚአብሔር እንደተናገርከ የምታደርገ እግዚአብሔር ክብር ተመስገን። አሜን። አኩመ ዱቢቄ ዱባት ዱቢቄ ዱባካ ጀርቱ ዱቢቄ አከራውት አማነማ ካንታቴ ዋቀዮ ገለኒ ሲፈታ። አሜን። ሰገሌን ኩን አኩመ ዱበተ ሰገሌን ኩን አኩመ ራጂቺ ሱራጂ በረከናቲስ አፍሩኪ አኩመ አማስገን ዲካን ገዱበተ መቃ ኢየሱስ ክርስቶስን በርኩን በረቲት ሆጀቱ አጣው። አሜን። ገለኑል ፍኒ ሞሲ ፈጣው። አሜን። ኡልፊነሳ ገሩ ሰሳቢ ደቻሲ ኦፊኬ ፍራድ ክብሩን ግን ራሲ ጠቅልሌ ውሰድ። አሜን። በጌታ በኢየሱስ ስም አሜን። አሜን። የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ሲያቅ የያዕቆብ በረከት ኤቢ ያዕቆብ የነገስታት በረከት ኤቢ ሞተታ የዮሴፍ በረከት ኤቢ ኤቢ ዮሴፍ የኢሳያስ በረከት ኤቢ ኢሳያስ የነቢያት በረከት ኤቢ ራጀታ የሐዋርያት በረከት ኤቢ እርገሞታ የጌታ ኢየሱስ ክርስቶስ በረከት ኤቢ ጎፍታ የመንፈስ ቅዱስ በረከት ኤቢ ፍረቁልቁሉ ከሁላችሁ ጋር ይሁን። እግዚአብሔር ጠብቃችሁ ፊቱ መልስላችሁ ሰላሙን ይስጣችሁ ይራራላችሁ በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን። ለሆነው እግዚአብሔር ቢፈቅድ ብንኖር ዮጅራን ሌላ ጊዜ ውያብራ በሌላ አርስ እስከምንገናኝ ድረስ መታዱሪያን ብራዳን ጋው ለገሩት የእግዚአብሔር ጸጋ ይብዛላችሁ ይላል። አያኒ ዋቀ የሲኒ ፈባየቱ ጀቻ ሻሎም ብለን ሻሎም እንሰናበታችኋለን ሲንቅቅስና ኤፒፋማ